እሺ እኔ ያው ቦሌ ማርያም ማገልገይ ነኝ ማገልግለው በቁልፍ ነው የሙዳይም ጣት ቁልፍ ያጅ ነኝ እና አዘንድሮ ደንብ በሚገባ በጣም አገልግሎቱን ሁሉም እንደምታውት በጣም ቆንጆ የሆነ አገልግሎት እየተካሄደ ነው ያለው ካምናውም ከታቻምናውም ዘንድሮ የበለጠ በጣም ደስ በሚል ሁኔታ መስተንግዶ እየተስተናገደ ነው ያለው እቃም እንዳይሰረቅባቸው ያው እንደምታውት ቤት ተሰርቶ በስነ ስርዓት እቃቸውን ያስቀመጡ ነው እየተከናወነ ያለው ደስ በሚል ሁኔታ ነው እና ካምናውም ከታቻምናውም ከሁሉም የበለጠ ዘንድሮ በጣም ደስ በሚል ሁኔታ እየተከናወነ ነው ያለ እንዳጋጣሚ ሆኖ እንደውም እዚህ ያስቀመጡ ይያልነ በድምጽ ማጉሊያም በምንም እየተነገራቸው እንደው ዛሬ እንኳን ላጋጣሚ ላብነት ለከርሞም ትምርት እንዲሆን በሰላም ቢያደርሰን ሁላችንም በዚሁ መልኩ እንድንቀጥል አስቀምጡ ይያልናቸው ዛሬ ይዘው የገቡ ሰዎች ራሱ ሞባይላቸውን አስወስደዋልና እንደዚህ አይነት ነገር ደግሞ እንደዚህ አይነት ችግር የተለመደ ስለነበረ ያንን ለመቅረፍና ለመቀነስ ሲባል በሚገባ ዘንድሮ እየተከናወነ ነው ያለ እና ሰዎች ይሄን ግንዛቤ እንዲወስዱ ነው አሁንም እየተናገርን ያለ ነው ለሚቀጥለውን በሰላም ቢያደርሰን በዚህ መልኩ ይከናወናል በእኛ በኩል ያለው ይሄ ነው በመልካም በአስተዳደር በኩል በደንብ ተጠንቶ የተሰራ ስራ ነውና ዘንድሮ ከሁሉ ጊዜውም በሚገባ መልኩ በደንብ በጥሩ ሁኔታ ተከናውኗል ብለን ነው እናስበው እንግዲህ ባያልቅም እስተሚያልቅ ድረስ እኛም ላገግሎት በደንብ ተዘጋጅተን አጥማቂዎቹም ሁሉም ሰራተኛ በደንብ ሰንበት ትምህርት ቤቱም ወጣቱም በትብብር በሚገባ እየተሰራ ነው ያለ ይሄን ደግሞ መመኑም ራሱ እንግዲህ ያው ያየና እየተገነዘበ ነው ያለ ብለን ነው እናምነው እንግዲህ ፍጻሜውን ቢያሳምርልን ምኞታችን ነው በዚህ መልክ ነው እንግዲህ ያካያርን ያለ ነውና እግዚአብሔር ፈቃዱ ይሁን እንግዲህ ከርሞ ደግሞ በሰላም ያደርሰን እንላለን አምላካችን ቅዱስ እግዚአብሔር ለ13ኛ ወር ለወርሃ ጳጉሜ እንኳን በሰላም በጤና አደረሰን አደረሳችሁ እንግዲህ በቤተ ክርስቲያናችን አስተምሮ መሰረት ወርሃ ጳጉሜ እጅግ ልዩ ወርናት ሊቃውንት ሲገልጧት ወርሃ ጳጉሜ የምስጢር የህልም የራእይ እድሜ ብለው ይገልጧታል በወርሃ ጳጉሜ ብዙ ምስጢራት ይገለጣሉ ሰማያት ይከፈታሉ ምስጢራት ይገለጣሉ በወርሃ ጳጉሜ ወሆች ይባረካሉ የእግዚአብሔር መላእክት ይወርዳሉ ወሆችን ይቀድሳሉ እንግዲህ ከጳጉሜ 1 እስከ ጳጉሜ 6 ድረስ ከዘመነ ሉቃስ ወደ ዘመነ ዮሐንስ ስንሻገር ጳጉሜን 6 ትሆናለች በሶስት ወንጌላውያን ደግሞ 5 ትሆናለች በ600 ዓመት አንድ ጊዜ ደግሞ 7 ትሆናለች ይህ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀመር ሊቃውንት በቀመር ትምህርታቸው ያስቀመጡት ነው ከጳጉሜ 1 ጀምረን እስከ ጳጉሜ 6 ድረስ ጾምን ጸሎትን ምህላን ሱባኤን ቀኖናን ጥምቀትን ጠበልን ሌሎቹንም የንስሐ ህይወትን የምንለማመድበት ወደ አዲሱ ዘመን አሮጌው ማንነታችንን አስወግደን አሮጌውን ሰውነታችንን አስወግደን አዲሱን ሰውነት ለብሰን የምንሻገርበት ዘመን እንዲሆንልን በወርሃ ጳጉሜን እንጠመቃለን እንታጠባለን በወርሃ ጳጉሜን እንቀደሳለን እንባረካለን ማለት ነው እግዚአብሔር አምላክ
زچلتنا زی ساعت یاد درسن املا کبر مسگانه یک باو زاری خلاتش از رامست کوچمی سوست درسنال یهوم زاری با ولی هو تبران کدست ماریام کاتیال نه آلناو اندوم یه دورو کسای گفت نیم یه سال زاری انگری لبزو آمتد بس اول سنتچگر کویتن با کور آب باتاچن با ملاک ابران با ممر سلامون با کلام آکانینت زاری یه سال اندزی منانو بدم یمیتم مکبت بدم تجین توال نه از فکرستیانو بدم یه تتم مکا یه تفاوسه گنجال نه اگزایی راملاک اندزیو اگر آتشی تو پیان سلامی ادرگلن اگر آتشی تو پیان سلامی ادرگلن سمی دیاکون فساد بالالون یبوری ماریم و تبران کدست ماریم بیت کریستیان یه سوال علافی نیم یا بازی بوتا به کبر ملاک ابران ممرسالمون کامات جمرو ترو اساتذه داری نچو یا یه سوال ساتچو کسر رو تجمرو باون سات یارلو مسنجرو بهتام کنجنو یا ویه زبو آمدات که گورو جمرو سال تمرد یه گرچه بامولو متونم زی اغلقلوت یه تست یارلو بهتام کنجنو کلیلی تو هم سات تکل جمرانو یه سرانه یارلو سمی لیک دیاکون گرما آپاینه یه بولی هو تبران کدیس دینگل ماریم بیت کرسیان لیک دیاکون نی زیبوتا کمتاوی خلیت تامتیانو نگرگین یه سوالم یاگل گلوتوم وقتیت کمال لفامت جیگبت آم یولتیشی اسرام مست همت همرت جیگبت آم یا ماره یه دمک مستنگرونو یا کایر منگنیو سوالم به ملو عالم دمی تاوکو یک کارس مدر به کبر باتاچی ملاک ابران ممر سلامون بکل همه کنینت یک کارس مدر من ماینت یم میا قارت سو کروک بوتا یه متا جیگبت آم یه تفوسه این سوگران آن کاسوش لمس آموز یه نزو یه تفوسو یه گنجالو نه یولتیشی اسرام مستام تمرد جیگبت آم یا ماره یه دمک مستنگرونو یا کارنو منگن بکور آبتهچی ملاک ابران ممر سلامون بکله اما کنینت یه تمر را ساچو بمرینت یا بتمرینت جیگبت آم بذات زبنو یالو یا گلگل یا تگلگل نگینالن یوست اوی بیت مکرسو مساجو کمتر جمرو بیت کرسیانو دمی تاو کاتیدرالو به مرک سفیه هونه اگلگلوت یه تست یگینال خلو یا ماره خلو یه سمره هونو عقیتنوال اون دمی تاوت زوم بتعام به بزاتنو کجورو کالیتی کسامیت که مگرانیا که بولی جمرو زینو یمیگنیو یمای قارت سلوهانس اولو فواشم به مهانو که کارس مدرم دموت آتو یمای قارت سلوهانه بزوه زب یه تاکم یگنیال به ملوالم تاوقال سلزی دزی یارگر نگنیالن نامسه گنالن یوی هاگل گلو تاچن یک اتلال یمت آچو بزی فواش اول یه تا کاماچو اندیت فوگوسو که کدومی آچو کلم ساچو اندیت نزو اندیلالن کبر آبادچن کبر منا کبران ممر سلامون بکلا لک علامت دیگه فکری انسان لون لون کلب نام سگنالن شنم بذارم نام سگنالن کبر آبادچن استی یه پاگمین واره به من یاست او سوتالن انشاء دمی تاوکا اونگری پاگومه وار با آمتو ماتناک که و با دیس آمت مگی بیا مشکا گریا خونو یمیگین آچرنا
በጣም ግን ልዩ ታሪካዊ መንፈሳዊ ተግባራት ያላቸው የሚከናወንበት ወር ነው ከኔ ቀደም ሲል የነበረው መምህር ስለዚህ ወር አስቀድመው በደንብ አድርገው አስተምራውናል ነግራውናል በዚህ ወቅት በተለይም በመላው ኢትዮጵያ በሚገኙ ገዳማትና አድባራት የገጠራ ቤተክርስቲያናት ጨምሮ ምእመናን ታላቅ በረከት ለማግኘት ከሌሊቱ ጀምሮ የጸበል ለመጠመቅ አገልግሎት ለማግኘት በረከት ለመቀበል የሚመጡበት ታላቅ የበረከት ወር ነው እና እጅግ በጣም ደስ የሚል ነው ህፃናቱ እንዳያችሁት ታዳጊዎቹ ወጣቶቹ ጎልማሶቹ እናቶች አባቶች ከሌሊቱ ጀምሮ በእኛም ባለንበት ማጥቢያ ተሰልፈው በዚሁ በረከት ለመሳተፍ እየተገኙ ነው ያሉትና ይህ ወር እጅግ ልዩ ወር አርጌ ነው የማየው መልካም በካቴድራላችን እየተሰሩ ያሉ ስራዎች አሉ በተለይ ደግሞ ጸበሉ ከሌሊቱ 6 ሰዓት ጀምሮ መጠመቅ ተጠማቂዎችን እየተካፈሉ ወይም ደግሞ ከጥምቀቱ በረከት እየተካፈሉ ብዙ ተግባራትን እየተከናወነ ነውና አብዛኛውንም ስናናገር ከጎሮ ከሳል ተምረት አካባቢ ይመጣሉ ይህን ምክንያት የሚያደርጉት የሚናገሩትም በካቴድራላችን ከየቤተክርስቲያኗ የራሷ የከርሰ ምድር ውሃ ያለበት ስለሆነ በዚህ ምክንያት ነው እንዴት ነው እስቲ ያለውን ነገር ይግለጹልን እሺ እንግዲህ እንደምታወቀው በዚሁ ካቴድራል ቀደም ሲል ያው በጸበል አገልግሎቱ ገርላቱ ድርሳናቱ ተነበው አጥማቂዎቹ በአግባቡ የሚገባውን ጸሎት አድርሰው የቧንቧው ውሃ በታንከር ተባርኮ ነበረ ለምእመናን አገልግሎት ሲሰጥ የነበረው ያም እንግዲህ ካለው ነባራዊ ሁኔታ የውሃ በሳምንት 2 ቀን ብቻ በሚመጣ ጊዜ ብዙ ህሙማን ወደ ተቀደሰው ቦታ መጥተው ጸበል ሳያገኙ አዝነው የሚሄዱበት ጊዜ ነበረ ይሄ ሁላችንም ብዙ ጊዜ ያስጨንቀን ነበረ እግዚአብሔር ፈቅዶ በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት ባለፈው አመት ግምቱ 7 ሚሊዮን ብር ሊፈጅ በሚችል ወጪ ለ40 አመት ያለማቋረጥ አገልግሎት መስጠት የሚችል የከርሰ ምድር ውሃ ተቆፍሮ ይገኛል ይሄ በመሆኑ ምክንያት እንደሌሎቹ በዙሪያችን እንዳሉት እነሱም ከፍተኛ ጥረት እያደረጉ ነው የውሃ መቋረጥ እና መቆራረጥ ስለሌለ በዙሪያችን ካሉ ገዳማትና አድባራት ራቅ ካሉም አብያተ ክርስቲያናት እዚህ ይመጣሉ በቀን ከ40 ሺህ 50 ሺህ በላይ ሊትር ሊይዝ የሚችል የታንከር የጸበል ማጠራቀሚያ ስፍራ አለን ሙሉ ቀን አገልግሎት ቢሰጥም ለአንድም ደቂቃ ለአንድም ሰከንድ አይቋረጥም ምእመናን በፈለጉበት ሁኔታ ተጠምቀው ጸበሉን ጠጥተው ወደ ቤትም በቤት ላሉትም ህሙማንም ጭምር ይዘው የሚሄዱበት ሁኔታ ነው ያለው ከጎፋም ከሌሎችም በዙሪያችን ካሉት ቀደም እንዳልኩትም እጅግ ደስ ብሏቸው ነው የመጣው ጸበሉ አይቋረጥም ውሃ ጠፋ እንባለምና እጅግ በናፍቆት የምንመጣበት የመጣንበት ጊዜ ነው ብለው መናን ያመሰግናሉና እንግዲህ በብዙ ሺ የሚቆጠሩ መናን በሰፊ የሚመጡት ጸበሉን እንደ ልብ ማግኘት ስለሚችሉ ነው መልካም አባታችን ከዚህም ያየነው አንድ ተግባር ሌሎች ቦታ ላይ ብዙ ያልተለመደው ያላቸውን ንብረት ቀድሞ አስቀምጠው ነው የተዘጋጁ ሰዎች ተዘጋጅተው ንብረታቸውን የሚቀበሉን ሰዎች ተዘጋጅተው ቃል እንዳይጠፋባቸው በጥምቀቱም ጊዜ ይህ ስራ እንደው ለሌሎችም እንዲበረታታ የሚያስተላልፉትን ሐሳብ እስቲ እንግዲህ ወደ ቤተ ክርስቲያን ሁሉም ሰው ለጸሎት ለአምልኮ ብቻ አይመጣም ለመመናን በፍጹም ልብ ራሳቸውን በእግዚአብሔር ፊት በሚያስገዙበት ጊዜ እነሱ ልባቸው ከእግዚአብሔር ጋር ነው እና ንብረታቸውን ለመጠበቅ የማይችሉበት ሁኔታ ላይ እንደሚሆኑ ሌቦቹ ያያሉ ይረዳሉ ለሌላ አላማ ለሌላ ተግባር የሚመጡት እነሱ በተዘናጉ ሰዓት ቦርሳቸውን በመውሰድ ሞባይሎቻቸውን በመስረቅ ንብረታቸውንም በመውሰድ ወደ ቤተ ክርስቲያን መጥተው ተጽናንተው ከመሄድ ይልቅ አዝነው አልቅሰው እንዲሄዱ የሚያደርጉበት ሁኔታ በተደጋጋሚ ጊዜ ይፈጠር ነበር በዚህ ብቻ ሳይሆን በሌሎችም እንደዚሁ አድባራት በጸበል ቦታዎች ላይ በቅዳሴ ጊዜ በማታ ጉባኤ በማለዳ አገልግሎት ጊዜ ሁሉ ሌቦች በተለየ ሁኔታ ተደራጅተው ብዙ ጥፋት ነው የሚሰሩት በዘንድሮ አመት እንግዲህ በዚህ በጳጉሜ ወር በብዙ ሺህ የሚቆጠሩ መናን ከሌሊት ጀምሮ ወደ ቤተ ክርስቲያን እንደሚመጡ ስለሚታወቅ ይሄንን ጥፋት የሚሰሩትም በልዩ ሁኔታ ተቀናይተውና ተደራጅተው በየአድባራቱና በየገዳማቱ ንብረት የሚወስዱበት ጊዜ ነው
እኛ ቀደም ሲል ይሄንኑ አስበን አውቀን ስለነበረ ከሰንበት ትምህርት ቤት ከአካባቢ ወጣቶች ከአስተዳደር ሰራተኞችና ከማህበረ ካህናቱ ጋር በመነጋገር ይሄንን ጉዳይ ሊቆጣጠሩ ሊጠብቁ ሊያስጠብቁ የሚችሉ አንድ ቲም የኮሚቴ አባላትን አዋቅረን ምመናን ለጸበል ከመግባታቸው በፊት አስቀድመው ንብረታቸውን የሚረከብ የንብረት መረከቢያ ሞባይሎቻቸውን ቦርሳዎቻቸውን ገንዘባቸውን ሁሉ በትክክል አስቆጥረው የሚያስቀምጡበት ንብረት ተረካቢዎችን ጊዛዊ ስፍራ አዘጋጅተን ያለምንም ችግር ያለምንም ጭንቀት ጸሎት ጸልየው ጸበሉን ተጠምቀው መውጣት እንዲችሉ ይሄንን በማዘጋጀታችን ምክንያት ዛሬ 3ኛ ቀን ነው። አንድም ንብረት እስካሁን ድረስ አልጠፋም አልተሰረቀም። የበለጠ ህዝበ ክርስቲያኑ ተጽናንቶ ደስ ብሎት ፈጣሪውን አመስግኖ ንብረቱም ሳይጠፋ በደስታ ነው እየሄደ ያለው። ይሄ እንግዲህ በሌሎችም አብያተ ክርስቲያናት ከዚህ በበለጠ ሰፊ ዝግጅት ይኖረው እንደሚችል ግንዛቤ ወስዳለሁ። ነገር ግን በዚህ መንገድ የንብረት መረከቢያዎች ቦታዎች ተዘጋጅተው ምእመናን ወደ ቤተ እግዚአብሔር በሚገቡ ሰዓት በተቻለ መጠን ወይ በአግባቡ ንብረታቸውን የሚጠብቁበት ሁኔታ እንዲመቻች ያንን ማድረግ ካልተቻለ እንደ ካሜራ አይነት ነገሮችም ሊዘጋጁ ይችላሉ። እነዚህ ሁሉ ሊሟሉ ካልቻሉ ግን የታመኑ ታማኞች የተመረጡ ኃላፊነት የሚሰማቸው ንብረት ተረካቢዎችን በአግባቡ መዝገብ መቀበል የሚችሉትን ቢያደራጁ ምእመናን ወደ ቤተ እግዚአብሔር ያለ ስጋት መጥተው ጸሎት አድርገው የሚገባውን ነገር አድርገው ንብረታቸውም ተጠብቆ ሊሄዱ እንደሚችሉ እኛ ግንዛቤ ወስደናል። ሌሎችም በዚህ መንገድ ቢሰሩ ተጠቃሚ የሚሆናሉ የሚል እምነት አለኝ። እግዚአብሔር ይስጥልን። ያው አራያነት ያለው ስራ ነው እየተሰራ ያለው በካቴድራሉ ጠቅላላ በልማቱም በሁሉም ነገር። እርሶም ከመጡ በኋላ ያለውንም ሁላችንም የህይወት ምስክሮች ነንና በጣም ብዙዎችም የሚመጡትም የሚሄዱትም ሁሉም አይተው የሚመሰክሩት እውነታ ነው እና እርሶም ዘመኖትን እግዚአብሔር ያርዝምልን። ከዚህ በመጨረሻም እንደው የአዲሱ ዓመትንም መልእክት እንደው ማስተላለፍ የሚፈልጉትንም ባኮት ለልጆቹ አባታዊ ቃለ በረከት ቢሰጡ። እንግዲህ በመጀመሪያ እግዚአብሔር ቸር ነው፣ የዘመናት ጌታ ነው። ዘመናትን በሱ ፈቃድ ነው የምናሳልፈው። ሰከንዶችን ጭምር ያለሱ ፈቃድ ሊከናወኑ አይችልም እና ዘመናትን በቸርነቱ አሳልፎ ጠብቆ እስከዚህ ሰዓት ስላደረሰን ክብር ምስጋና ውዳሴ አቀርባለሁ። ከዚህ በመቀጠል በቀጣዩ ዘመን ያለፉትን ችግሮችን፣ መከራን፣ ሀዘንን፣ ስደትን፣ እንግልትን የመሳሰሉት በሀገራችን እጅግ አስከፊ የሆኑ ነገሮች ሁሉ ወደ አዲሱ ዘመን እንዳይሸጋገሩ አባቶቻችን ከቅዱስ ሲኖዶስ ጀምሮ በሰጡት አባታዊ መመሪያ መሰረት በጸሎት ሁልጊዜም ቢሆን መትጋት ያስፈልገናል። አዲሱ ዘመን እንግዲህ ያለፈውን የመከራ ዘመን የምናይበት ሳይሆን ሀገራችን በልዩ ሁኔታ አድጋ ምእመናን፣ ህዝበ ክርስቲያን በሙሉ ኢትዮጵያውያን ሁሉ በአንድነት በህብረት ይሄ ከዚህ ይሄ ከዚያ ሳይባባሉ ሳይለያዩ የሚኖሩበት ዘመን እንዲሆን እመኛለሁ። በዚሁ መሰረት እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም በጤና አሸጋገራችሁ። ዘመኑ የሰላም የበረከት የአንድነት ዘመን እንዲያደርግላችሁ ከልብ እመኛለሁ። እግዚአብሔር ይስጥልን። እናመሰግናለን። ክቡር አባታችን አዳነኝ ጌታ፣ አዳነኝ ፈወሰኝ ጌታ፣ ፈወሰኝ አዳነኝ ጌታ፣ አዳነኝ ፈወሰኝ ጌታ፣ ፈወሰኝ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። በጆቹ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ። እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። ያልፋል ያላልኩት አልፎልኛ አይቼ፣ በእንባ ታጠብኩኝ ከደቅደቅ ወጥቼ። ከእንግዲህ ላንተ ምስክር ሆኛለሁ፣ ስራህን ለዓለም ሁሌም እነግራለሁ። ስራህን ለዓለም ሁሌም እነግራለሁ። ክንድ ብርቱ ነው ደካማን ለመርዳት ታ
በጣም የሚገርም ህንጻ ቤተ ክርስቲያን በዚህ በባይድ ሀገር እየተገነባ ነው ያለው። ባለ 3 ፎቅ ነው። ሁለገብ አዳራሽ አለው፣ ቢሮዎች አሉት፣ ሁሉን ያሟላል። ከባለሙያው ከመሐንዲሱ እንደተገለጸው ከዚህ በኋላ የሚያስፈልገው ቢያንስ ከ10 ሚሊዮን ሪያል በላይ ያስፈልገናል። ልጆቻችን ምዕመናን መጥተው የሚጽናኑባት እኛም ካህናቱ ሄደን የምንጽናና
አናባት ቅዱስ ቤተክርስቲያን እነሱም አንዳንድ ጊዜ አልፎ አልፎ የሚከለክሉበት መከዳኝ አለ 75% ደርሷል ይሄንን ቀሪውን የፊኒሺንግ ስራ ተባብራችሁ እንድትጨርሱት መልእክታችን ነው አሁን ምን ተሰበሰበው በግብጽ እህት አብያተ ክርስቲያን ነው በራሳችን መሐንዲሶች ንድፉን በመንደፍ በዚህ በበረሃ የምንኖር ወንድሞች እህቶቻችሁ የምንጽናናበትን የምናርፍበትን ቤተክርስቲያን ሰርታችሁ እንድትጨርሱልን ስንል በልዑል እግዚአብሔር ስም እንጠይቃለን ጃችሁን በመዘርጋት የበረከቱ ተካፋይ እንድትሆኑ ቤተክርስቲያን ጥሪዋን ታስተላልፋለች ወላጆች ሆይ ክርስትና ለተነሳበትን ቤተክርስቲያናችንን ስሩልን ሰብለንጀራ ትሬዲንግ ሰብለንጀራ ባለፉት 14 ዓመታት በኳታር የእናቶን ለምለም እንጀራ እናቀርብሎ እንደነበር ይታወቃል አሁን የሥራ አድማሳችንን በማስፋት በሱቃችን ውስጥ እንጀራችንን ቢሉ ከነምጣዱ ከነጤፎ የኢትዮጵያን ቡና ቢሉ ከነጀበናው ከነረከቦቱ ከነሲኒው ለበዓል ሽክ ሽብርቅ ልበል ቢሉ የተለያዩ የባህል አልባሳትን ከነጌጣጌጣቸው ለአፍሪካውያንና ለኢትዮጵያውያን ቆዳ ተስማሚ የሆኑትን የተለያዩ የውበት መጠበቂያዎችን ቤቴን ላሳምርና ላድምቅ ቢሉ በኢትዮጵያውያን ከለር ያሸበረቁ የማዕድ ቤት ዕቃዎችን ኢትዮጵያዊነትን በአንድ ጣራ ስር ሰብስበን በእናቶቻችን እጅ የተዘጋጁትን ንጹህ ኢትዮጵያዊ ጣዕም ያላቸውን ቅመማ ቅመሞችንና ንጹህ የሸኖ ቅቤን ይዘን እንጠብቆታለን ሰብለንጀራ መጥቶ ምን ጠፍቶ አድራሻችን ማይዘር ከፓልምስሞል ፊት ለፊት ይደውሉልን ያሉበት ድረስ እንደርሳለን ሰብለንጀራ ትሬዲንግ